ይስጥልኝ ዛሬ የምንሰራው ኢትዮጵያ በመንገድ ላይ የሚሸጥ ጥፍጥፍ ዳቦ ነው ሽልጦ ይባላል ይህ ቤታችንም ውስጥ ለጠዋት ቁርስ ወይም ከትምህርት ቤት በኋላ ቤት ስንመለስ ከሻይ ጋር የምንበላው የነበረው መክሰስ ይሄን ነበር አብረን እንከታተለው መጀመሪያ በግማሽ ብርጭቆ ለብ ባለ ውሃ ውስጥ ግማሽ የሻይ ማንኪያ ስኳር እጨምራለሁ አንድ የሻይ ማንኪያ እርሾ እጨምራለሁ አንድ የሻይ ማንኪያ የዳቦ ዱቄት ጨምሬ አማስለዋለሁ ከዛ በሰራራ ፕላስቲክ ሸፍኜ ከ5 እስከ 10 ደቂቃ አስቀምጠዋለሁ ከ10 ደቂቃ በኋላ እርሾዬ ይህን ይመስላል ዳቦ ማሻዬን ዘይት ከቀባው በኋላ 4 ብርጭቆ የዳቦ ዱቄት ላይ ያዘጋጀሁትን እርሾ እጨምራለሁ ግማሽ የሻይ ማንኪያ ጥቁር አዝሙድ ግማሽ የሻይ ማንኪያ ጨው ግማሽ የሻይ ማንኪያ የነጭ አዝሙድ የዳቦ ቅመም እና 4 የሾርባ ማንኪያ ዘይት እጨምራለሁ ከዛ አንድ ላይ ሰብሰብ እያደረኩ ትንሽ ውሃ እየጨመርኩ በደንብ አሸዋለሁ እንዲህ መጣበቅ እስኪተው ድረስ ለ15 ደቂቃ በደንብ አሸዋለሁ በላዩ ላይ ትንሽ ዘይት አፍስሼ ሰራራ ፕላስቲክ እሸፍነዋለሁ ለ2 ሰዓት እንደዚህ አስቀምጠዋለሁ እንደ አየሩ ሁኔታ ከ2 ሰዓት በኋላ ይህን ይመስላል አሁን ለአንድ ሽልጦ የሚሆነው ያህል አድርጌ እኩል ቆርጠዋለሁ
በመቀጠል ክብ አድርጌ ከዳመጥኩት በኋላ በሰራራፍ ፕላስቲክ ሸፍኜ ለ15 ደቂቃ ወይንም 2 ጊዜ እጥፍ ኩፍ እስኪል ድረስ አቆየዋለሁ። ይህ አየሩ የሚያሳየኝ የዳቦ ሊጥ ስቲም እየቦካ እንደሆነ ነው። በመዳመጫም ልንዳምጠው እንችላለን። አሁን ይሄንን ለ15 ደቂቃ እንሸፍነዋለን። ቀደም ብዬ እንዳልኩት አንደኛው መንገድ እንደምታዩት በምድጃው ላይ መጥበሻ እቃ አድርጌ ትንሽ ዘይት ከቀባው በኋላ አጋግረዋለሁ። ይሄ የእንጀራ ምጣዴን እንዳያበላሽ ነው። በዚህ ነው የምጠቀመው። ሀገራችን እንጀራ ከተጋገረ በኋላ መጨረሻው ላይ በእንጀራ መጋገሪያ ምጣድ ላይ ነው ብዙ ጊዜ የሚጋገረው። አሁን እንዲህ በየጊዜው ገለባብጠዋለሁ እኩል እንዲበስልልኝ። ሌላው አገጋገር ደግሞ ኦቨን ውስጥ 350 ላይ አድርጌ አሙቄ በኦቨን ውስጥ ለ40 ደቂቃ ወይንም በደንብ እስኪበስል እጋግረዋለሁ። አሁን እየጋገርኩት ነው የቀሩትን። ኦቨን ውስጥ ያለውንም ከ20 ደቂቃ ከ30 ደቂቃ በኋላ እገለብጠዋለሁ በሁለቱም በኩል በደንብ እንዲበስል። ይሄው መልኩ በጣም ያምራል በመጥበሻ ላይ የተሰራው። ይሄ ደግሞ ከኦቨን ውስጥ የወጣው ነው። በጣም መልኩም ያምራል። በጣም ትኩስ ነው። ይሄው በሁለት አይነት ሰርቻለሁ። በመረጥነው መንገድ መስራት እንችላለን። መጨረሻው ውጤት ይሄንን ነው የሚመስለው። አሁን ሻይ አፈላለሁ። ቆንጆ ሻይ አፍልቼ መቅመስ ፈልጋለሁ። በጣም ይጣፍጣል። ሻዩን ምጥጥ ነው የሚያደርገው ዳቦ በጣም ይጣፍጣል። የልጅነቴን መክሰስና ቁርስ ያስታውሰኛል።
ይሄ በመጥበሻው ላይ ጋገርኩት ነው። እሱን መቅበስ ፈልጋለሁ። እሱም ሻዩን ይመጣዋል። እንደፈለኩት ነው የሆነልኝ። በጣም ይጣፍጣል። ቆንጆ ነው። የእናንተንም ኤክስፒሪየንስ በኮሜንት ላይ ግለጹልኝ። ይህን ቪዲዮ አይታችሁ እንደወደዳችሁ ተስፋ አደርጋለሁ። አዳዲስ ቪዲዮዎችን ፖስት እንዳደረግ ወዲያው እንዲደርሳችሁ ሰብስክራይብን እና ከጎኑ ያለውን ደወል መጫናችሁን አረጋግጡ። ቅዳሜ ጠዋት አዳዲስ ቪዲዮዎችን ይዤላችሁ ቀርባለሁ። ያላችሁን አስተያየት በኮሜንት ሴክሽን ላይ ተነጋገሩበት። ለእናንተ ነው ኮሜንት ሴክሽኑ። ብዙ ትምህርታዊ ቪዲዮዎች ስላሉኝ ከዚህ በታች ያለውን ሊንክ በመጫን ወይም ማርቲ ኤ ቻናል በመጻፍ ሁሉንም ቪዲዮዎችን እንድታዩ ጋብዛችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ።